ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ሰሞኑን ትንሽ ጠፋ ጠፋ ብዬ ነበረ፣ አሁን ተመልሻለሁ። በሚቀጥሉት ቀናት እንግዲህ በደንብ እሰራላችኋለሁ ማለት ነው፣ ብዙ ቪዲዮችን። ዛሬ እንግዲህ በጣም የምትወዱትን አንድ አሪፍ አፕሊኬሽን ይዤላችሁ የመጣሁት። ይህ አፕሊኬሽን በፔይፓል ፔይር፣ እንዲሁም ሌሎች አማራጮችም አሉት፣ ግን በዋነኝነት ያው እኛ የምንፈልገው ፔይፓልን ስለሆነ እነሱን አማራጮች የያዘ አንድ አሪፍ ጌም ነው ይዤላችሁ የመጣሁት። ክፍያውም ያው አሪፍ ነው፣ ቶሎ ቶሎ መድረስ ትችላላችሁ ማለት ነው፣ ዊዝድሮዋል ሊሚቱን። ነገር ግን ማውረጃው ሊንክ ዲስክሪፕሽን ላይ ይኑር እንጂ እዚህ ላይ ማሳያችሁ ነገር ይኖራል። ቪዲዮ ላይ ማሳያችሁን ነገር ካላደረጋችሁ አፕሊኬሽኑ ኖርማል ጌም ነው የሚሆነው። ማውጣት አትችሉም፣ ዊዝድሮ ማድረግ አትችሉም። ስለዚህ ቪዲዮውን እስከ መጨረሻው እዩት፣ ምነግራችሁ ነገር ይኖራል። ጌሙ ግዴታ በሰው ኢንቫይት ተደርጋችሁ ገብታችሁ ከዛ በኋላ ደግሞ የሆነ የሚደረግ ነገር አለ። ያን ስታደርጉ ብቻ ነው ዊዝድሮ የምትለዋ በተኗ ሁላ የምትመጣው ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ድረስ እዩት። በቀላሉ በስልካችን ጌሙን ብቻ በመጫወት ገንዘብ መስራት የሚያስችልን አፕሊኬሽን ነው ማለት ነው። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ወርዳችሁ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ አድርጋችሁ የደውል ምልክቱን ደግሞ ነክታችሁ ኦል ላይ አድርጓት። ከዛ በተረፈ ሁላችሁም ከመጀመራችን በፊት ፕሊስ ሁላችሁም ላይክ አድርጉልኝ። ሳንጀምር ይሄ ቪዲዮ ቢያንስ 100 ላይክ በትንሹ እንዲኖረው እንፈልጋለን። ስለዚህ ሁላችሁም ፕሊስ ላይክ አድርጉልኝ። 7000 ሰብስክራይበር አልፈናል። በጣም በፍጥነት እየሄደ ነው። ሁላችሁንም በጣም አድርጌ አመሰግናለሁ። በተረፈ ወደ ቪዲዮ ኦኬ። እንግዲህ ከስር ዲስክሪፕሽን ላይ ሊንክ አለላችሁ። ያን ሊንክ ስትነኩት ወደዚህ ዌብ ፔጅ ይወስዳችኋል። ከዛ በኋላ ኢንቪቴሽን ኮድ የምትላለች እሷን ኮፒ ታደረጉና አንድሮይድ የሚለውን ክሊክ ስታደረጉት ወደ ጉግል ፕሌይ ስቶር ይወስዳችኋል። ታፕ ታፕ ማይኒንግ ይባላል የጌሙ ወይም የአፕሊኬሽኑ ስም። ከዛ ኢንስቶል ትሉታላችሁ። እሱን ኢንስቶል እንዳደረጋችሁት ፕሌይ የሚል ይመጣላችኋል። ከዛ ፕሌይ የምትለዋን ነክታችሁ ወደ አፕሊኬሽኑ ትገባላችሁ ማለት ነው። አፕሊኬሽኑን ስትከፍቱት እንግዲህ እንደዚህ ይመጣላችኋል። አግሪን ኮንቲኒው ትሉታላችሁ። ከዛ እንደ አጋጣሚ ሆኖ ሪከርድ ሳላረግ ስክሪን ሪከርድ ሳላረግ ያለፍኩት ፓርት አለ። አፕግሬድ ቸስት ከሚለው ስር የሆነች ምልክት ትኖራለች። እሷን ነክታችሁ ግዴታ ኤዘር በፌስቡክ ወይም ደግሞ በጉግል ሎጊን ማድረግ ይኖርባችኋል። ያን ሎጊን ካደረጋችሁ በኋላ ገንዘብ የምናገኝበት አንዱ አማራጭ ላኪ ድሮ ወይም ስፒን የሚባለው ነው። ከላይ በግራ በኩል ምልክት አለች። እሷን ነክታችሁ እንግዲህ ፒን ስትሉት ማስታወቂያ ያመጣላችኋል። ማስታወቂያውን አይታችሁ ጨርሳችሁ ኤክስዋን ስትነኩ ወደ አፕሊኬሽኑ ይመልሳችሁና ከዛ በኋላ ይሽከረከራል ማለት ነው። እንደምትመለከቱት አሁን እዚህ ጋር ተሽከርክሮ ሲጨርስ ይኸው ዳይመንድ ሰጥቶናል ወይም ጄም ሰጥቶናል ማለት ነው። የመጀመሪያው አማራጫችን ይሄ ነው። ሁለተኛው እዚህ ጋር የማይነር ሰውዬ ምልክት አለ። እሱን ወይንም ደግሞ እዛ ከላይ እየሞላ ያለ ነገር ይታያቸዋል። እሱ ጋር ቸስት አለች። እሷን ወይንም ሰውየውን ወይንም ደግሞ መሀል ላይ የሚቆፍረውን ነገር ስትነኩት ማስታወቂያ ይመጣል። ማስታወቂያውን ማየት ልክ አይታችሁ እንደጨረሳችሁ ቁፋሮ ይጀምራል ማለት ነው ሰውየው። ስለዚህ በየሆነ ያህል ሰከንዱ ማስታወቂያ ታያላችሁ ይሄ ሰውዬ እስኪጨርስ ድረስ። ልክ ይህን ሙሉውን ቆፍሮ ሲጨርስ የሆነ ትሬዠር ቸስት ይሰጣችኋል። ያን ትሬዠር ቸስት ስትከፍቱት ኤዘር ኮይን ወይንም ደግሞ ዳይመንድ ምናምን ይሰጣችኋል ማለት ነው። ይኸው እንደምትመለከቱት የሆነ ያህል ጊዜ ቆይቶ ማስታወቂያ ይላል። እነዚህ ነገሮች እያደረጋችሁ ኮይኑን ይሰጣችኋል ማለት ነው። 10,000 ኮይን 1 የፔይፓል ዶላር ነው። ሶ ምንድን ነው ማድረግ ያለባችሁ? የመጀመሪያው ባይንድ ማድረግ አለባችሁ አካውንታችሁን ከፌስቡክ ወይም ከጉግል ጋር። ቅድም ነግሬያችኋለሁ፣ ሁሉም ዊዝድሮ ማድረግ አይችልም ይህንን ካላደረጋችሁ። ሁለተኛው ደግሞ ላኪ ዊል ወይም ስፒኑን 7 ጊዜ ማድረግ አለባችሁ። ያ ማለት 7 ጊዜ ማስታወቂያ አይታችሁ ስፒን ማድረግ አለባችሁ። ከዛ ሶስተኛው ደግሞ ትሬዠር ቸስት መክፈት አለባችሁ። ትሬዠር ቸስቱን ለመክፈት ምንድን ነው የሚደረገው ብያችኋለሁ ቅድም። 1 ጊዜ ማስታወቂያ አይታችሁ ያው ሰከንድ እየቆጠረ ራሱ ይቆፍርላችኋል ያንን እንትን ማለት ነው። ሶ ያንን ቆፍሮ ጨርሶ ከ200 ሰከንድ በኋላ ይመስለኛል ትሬዠር ቸስት ይሰጣችኋል። እሱን ከፍታችሁ 7 ጊዜ ላኪ ዊሉን ስፒን አድርጋችሁ ከዛ በኋላ ፌስቡክ ወይም ጉግል ኮኔክት ካደረጋችሁ ኦሬዲ አፕግሬድ አድርጋችሁ ጨርሳችኋል። ከላይ ፔይፓል ዊዝድሮ የምትለው አማራጭ ትመጣላችኋለች ማለት ነው እንደኔ። ከዛ በኋላ ዊዝድሮ ማድረግ ስትፈልጉ አማራጭ ይሰጣችኋል። ፔይፓል፣ ፔይር፣ ሌሎችም አማራጮች አሉ። 10,000 ኮይን ማለት 1 የፔይፓል ዶላር ነው። ከአንድ ዶላር ጀምሮ ማውጣት ትችላላችሁ። በጣም ምርጥ አፕሊኬሽን ነው። እኔ በበኩሌ ተመችቶኛል። ኦሬዲ አሁን ሁላ
ቅርብ ሁለት ቀን ወር ምናምን ሆኖኛል፣ ግን 5000 ኮይን አካባቢ ደርሻለሁ። ስለዚህ በደንብ ከሰራችሁበት በደንብ ይሰራል ማለት ነው በዚህ አፕሊኬሽን። ይህ አፕሊኬሽን እንግዲህ ይህንን ይመስላል። እንደነገርኳችሁ ነው ፌስቡክ ወይንም ጉግል ሎጊን ማድረግ፣ ከዛ በኋላ 7 ጊዜ ስፒን ማድረግ እና ደግሞ ትሬዥር ቼስቱን መክፈት ፔይፓል ዊዝድሮ የምትለዋበተን እንድትመጣ ይረዳችኋል። እሷን ነክታችሁ ከዛ በኋላ የፔይፓል ኢሜይላችሁ ማስገባት ምናምን ነው። እንደምትመለከቱት ትሬዥር ቼስት ሰጥቶኛል። ይኸው ኦኬ ብየዋለሁ። ትሬዥር ቼስቱን ሰጠኝ ማለት ነው። እንደገና ከትሬዥር ቼስቱ ደግሞ እንትንም ሰጥቶኛል፣ ኮይኖችን ሰጥቶኛል። አሁን አይ ቲንክ ሁሉንም ነገር ኦኬ። 3 ዙር ነው ያደረኩት። 4 ዙር ከጨረስኩኝ ሙሉ ለሙሉ ቸስቴን አፕግሬድ አድርጌ ጨረስኩ ማለት ነው። ያ ማለት ዊዝድሮ ለማድረግ እችላለሁ ማለት ነው። ሶ እነዚህን ነገሮች ካደረጋችሁ ዊዝድሮ ማድረግ ትችላላችሁ፣ አማራጭ ይመጣላችኋል። ይሄን ይመስላል የዛሬው አፕሊኬሽናችን። በጣም እንደምትወዱት አልጠራጠርም። ይሄ ቁፋሮ መሀል ላይ ሰውየው የሚቆፍረው በየሰላሳ ሰከንዱ ማስታወቂያ ይገባል አይ ቲንክ ይመስለኛል። ብቻ ከዛ በኋላ አንድ ዙር ከጨረሰ በኋላ ማስታወቂያ ታያላችሁ፣ ድጋሚ ታስጀምራላችሁ። ከዛ ባለቀ ቁጥር ትሬሽር ቸስት ይሰጣችኋል። ትሬሽር ቸስቱን ደግሞ በዳይመንዶቹ ወይም በጄሞቹ አፕግሬድ ማድረግ ትችላላችሁ። እነዛን አፕግሬድ ካደረጋችሁ ደግሞ ሞር የሚሰጣችሁ ብር በየእንትኑ ትሬሽር ቸስቱ የሚሰጣችሁ ጭብር እየጨመረ ይሄዳል ማለት ነው። ይህን ይመስላል እንግዲህ። በጣም አሪፍ አፕሊኬሽን ነው። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ አሁኑኑ ሰብስክራይብ ማድረግ እንዳትረሱ። በተረፈ ይህን ቪዲዮ ፕሊስ ሁላችሁም ላይክ አድርጉልኝ። ይመቻችሁ። ቻው።